እንኳን ደህና መጣችሁ። ይህ የ890 ሚዲያ ነው። 890 ሚዲያ እያዘጋጀ 890 ሚዲያ እያዘጋጀ የሚያቀርብላችሁ ደግሞ እኔ ጥበበ ሰለሞን ነኝ። በዛሬውም ሳምንት የኢትዮጵያን የሳምንታዊ ዳሰሳ የኢትዮጵያን ጦርነት ሳምንታዊ ዳሰሳ ይዤላችሁ ቀርቤያለሁ። ተመልካቾች እንግዲህ አሁንም በዚህም ሳምንት በጣም በጉጉት ሲጠበቅን ሲታይ ስንከታተለው የነበረው የኢትዮጵያ የእርስ በርስ ጦርነት ሆኖ ከርመዋል። እንግዲህ ባለው በሳምንት ቆይታ ውስጥ ይህ ጦርነት ምንም አይነት ለውጥ አላሳየም። ምንም አይነት ለውጥ አላሳየም። ጦርነቱ እየባሰ ያው እየተዋጉ እየተጋጋለ ያለበት ጊዜ ሆኗል። በእውነቱ ባለፈውም እንዳልኩት አገላጋይ በሌለበት የኢትዮጵያ ልጆች በየጋራው በየሸንተረሩ እየወደቁ ነው። ወጣቱ በተለይ አገር መገንባት የሚችለው ወጣት ኃይል የእሳት ራት የጥይት ራት እየሆነ ነው የሚገኘው በአሁኑ ሰዓት ላይ። በእውነቱ ይሄ ጦርነት ምንም ያመጣው የመባረድ የመቀዛቀዝ ምልክት የለም። የኢትዮጵያ ሕዝብም በጣም እየተሰቃየ ነው። ረሃቡ እንዳንጃበብብን ነው፣ በጣም እንዳንጃበብብን ነው። በተለይ ይሄ ረሃብ የተከሰተ ቀን ማስተዋል ሁሉ የምንችልበት ወይንም ደግሞ መመለስ ሁሉ የምንችልበት አጋጣሚ ላይኖረን ይችላል። እንግዲህ ሰፊው የኢትዮጵያ ማህበረሰብ የመጣብንን ድርቅ፣ ረሃብ፣ የኑሮ ውድነት፣ ስቃይ፣ መታረዝ፣ መሰደድ፣ መሰቃየት፣ ሌሎችም ነገሮች እንግዲህ እየቀጠሉ ነው ማለት ነው፣ ቀጥለዋል። የኢትዮጵያ መንግስት ለዚህ ቤተሰቦች ሲፈርሱ አሁንም እዋጋለሁ ነው የሚለው፣ ማህበረሰቦች ሲሰደዱ አሁንም እዋጋለሁ ነው የሚለው፣ የሀገር ሀብት ሲወድም አሁንም እዋጋለሁ ነው የሚለው። እንዲሁም ደግሞ ኢትዮጵያውያኖች የእሳት ራት ሲሆኑ አሁንም እዋጋለሁ ነው የሚለው። እንግዲህ ምንም ማድረግ የምንችልበት ምንም ነገር ማድረግ የምንችልበት ጊዜ አልሆነም። መላው ሰፊውም የኢትዮጵያ ማህበረሰብ የኢትዮጵያን መንግስት አሳምኖ ወደ ሰላማዊ መንገድ ለመምጣት ያሳየው ወይም የታየ ምንም እዚህ ግባ የሚባል ምንም አይነት ጥረት አልተደረገም ወይንም አልታየም እስካሁን ድረስ። በዚህ ሳምንት ይዤላችሁ የመጣሁት እንግዲህ ወደ አራት የሚሆኑ ቪዲዮዎችን አጫጭር ቪዲዮዎችን ይዤላችሁ መጥቻለሁ። በሁለቱ ቪዲዮዎች ላይ የኢትዮጵያ መንግስት አማካሪዎች ምን እንደሚያስቡ በአይምሯቸው ምን እንዳለ የሚያሳየን አንደኛው ዲያቆን ዳንኤልን ንግግር፣ አወዛጋቢውን ንግግር በተመለከተ እዛ ውስጥ ያለው ምን እንደሆነ ይዤው መጥቻለሁ። ሁለተኛው ደግሞ የዶክተር ብርሃኑ ንግግር ምን የተሳሳተ ሀሳብ እንዳለበት ወይንም ደግሞ የኢትዮጵያን መንግስት አቋም ሊያሳዩ የሚችሉ እነዚህ ሁለቱ ሰዎች የኢትዮጵያን መንግስት አቋም ሊያሳዩ የሚችሉ ናቸው። ሁለቱም የኢትዮጵያ መንግስት አማካሪዎች ስለሆኑ ማለት ነው። የእነሱን ቪዲዮዎችን ይዤላችሁ ቀርቤያለሁ። ሌላው ደግሞ የትግራይና የቲዲኤፍ ሰራዊቶች በተጠናከረ ሁኔታ ላይ መኖራቸውን በዚህ ሳምንት የተገነዘብንበት ወይም የተገነዘብኩበት ሳምንት ሆኖ አግኝቼዋለሁ። እንደዚሁም የጃልማሮ ጦር ከሽምቅ ተዋጊነት ወደ መልማይነትና ወደ አስመራቂነት ሆኖ ቀጥሏል ማለት ነው። እንግዲህ በሙሉ እነዚህ ነገሮች የኢትዮጵያን ውድመት የሚያሳዩ ናቸው። የኢትዮጵያን መንግስት የቁልቁለት መንገድ ጉዞ የሚያሳዩ ናቸው። የኢትዮጵያ መንግስት ከአሜሪካ መንግስት ጋር ምንም አይነት የመደራደር ምልክትም
አላሳየም። በተለይ በማዕቀቡ ምክንያት የሚመጣበትን ተጽዕኖ የሚወጣው አይነት አይሆንም፣ ከባድ ነው። ቢሆንም ግን ያ ማዕቀብ እንዳይደረግ ምንም ነገር ሳያደርግ አልፈዋል። የአሜሪካን መንግስትም ሳያሳምን ምንም ነገር ሳያደርግ አልፏል። እንግዲህ እነዚህ በሙሉ የኢትዮጵያን መንግስት የቁልቁለት መንገድ መጀመር የሚያበስሩ ናቸው። በእውነቱ የኢትዮጵያ መንግስት ሙር ጦርነቱን ለማካሄድ መሳሪያ ገዝቶ ሰዎችን መልምሎ የመጨረሻ በሚመስል ደረጃ ላይ ተነሳስቷል። ግን ያ ለበለጠ ውድመት፣ ለበለጠ ኪሳራና የበለጠ ደግሞ የትግራይን መገንጠል እውን ሊያደርግ የሚችል አይነት የተሳሳተ መንገድ ሊሆን እንደሚችል 890 ታሳስባለች ማለት ነው፣ ታሳስባለች። ስለዚህ እንግዲህ ለዛሬ ይዤላችሁ በመጣሁት ነገር ላይ ቪዲዮዎቹን እያየን ቆም ቆም እያልኩ ደግሞ አብሬያችሁ እናገራለሁ ማለት ነው። በመጀመሪያ እዚህ ጋር እንሄዳለን። ይሄኛው ምንድን ነው? የዳንኤል ክብረት አወዛጋቢ ንግግር ነው። እስቲ የዳንኤል ክብረትን አወዛጋቢ ንግግር እንዲው ምንድን ነው የሚለው? እነዚህ ሰዎችና እነዚህን ሰዎች የመሰሉ ሰዎች እንዳይደገሙ ማድረግ ነው። እነሱ የመጨረሻ ሆነው እንዲቀሩ፣ ከዚህ በኋላ እነሱን የመሰለ ሰው እንዳይፈጠር መደረግ አለበት። በምንም መልኩ እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ከሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለበት። ይሄን ሊደቢ የሚችል እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚህ ይቻላል። ስለዚህ ሁልጊዜ የሚሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ የማስፈራሪያ ማድረግ ያለብን እሱ ልጆቻችንን እንዲህ ካደረግ ጭራቅ ይበላል ብለን ነበር ማስተማር። አሁን ጭራቅ ዘመን ማለፍ እነሱ ምናምን ውድ ተመልካቾቼ ከዚህ በፊት በሰራዋቸው ቪዲዮዎች ላይ የኢትዮጵያ መንግስት የደርግን በደርግ ስርዓተ ማህበር ጊዜ የሚደረጉ ነገሮችን ነው እየተከተለ ያለው ብዬ፣ በተለይ ደግሞ የኢትዮጵያን አርቲስቶችን በእርስ በርስ ጦርነት ላይ ኢንቮልቭ ማድረጉ ትክክል ያልሆነ አካሄድ ነው ብዬ ተናግሬ ነበረ። ይሄኛው ደግሞ የሚያሳያችሁ አሁንም በደርግ ጊዜ ቲፒኤልኤፍ እንደ ጭራቅ ተስላ የነበረች ናት። ግን ቲፕ እንደ ጭራቅ ብትሳልም ቲፒኤልኤፍ ተዋግታ አልቃም እንደገና ተነስታም መንግስትን ስልጣን አስለቅቃ ከሀገር አባራ የኢትዮጵያ መንግስት የሆነች ድርጅት ናት። አሁንም ዳንኤል የሚለው እንግዲህ የኢትዮጵያ መንግስት የቅርብ አማካሪ ሆኖ በማገልገል ላይ የሚገኝ ነው። ግን አሁንም ዳንኤል የሚለው ቲፒኤልኤፎችን በጭራቅነት እንምሰላቸው ነው የሚለው። ይህ ደርግ ያደረገው ነገርና የማያዋጣ የተሳሳተ አካሄድ ያረጀ ያፈጀ ፖለቲካ መሆኑን 890 አሁንም እንደገና በድጋሚ አሳስባ ታልፋለች። ማስፈራሪያ ነው መሆን ያለባቸው ሰው እንዳይደግመው እንደነሱ አይነት ሰው ዳግም እንዳይፈጠር ስቻገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ ለማስወገድ ያለብን ከሰው ህሊና ተመልከቱ፣ ተመልከቱ። የኢትዮጵያ መንግስት የቲፒኤልኤፎችን ከመዋቅሩ በሙሉ ሊያስወጣቸው አስበዋል። ይኸው እያስወጣቸው ነው። ቲፒኤልኤፍ የምትዋጋው ለዛ ነው። ቲዲኤፍን አሁን የተነሳው ጆይን ያደረጋቸው በዛ ምክንያት ነው። ቲፒኤልኤፍን በአጠቃላይ የትግራይ ልጆችን ከመዋቅር ሁሉ ማውጣት፣ ከሁሉም አይነት መዋቅሮች፣ ከመንግስት መዋቅሮች ማሳደድ የሚለው ሀሳብ በጣም ጎልቶ በኢትዮጵያ መንግስት ውስጥ የሚሄድ በኢትዮጵያ መንግስት አማካሪዎች ማይንድ ውስጥ የሚሄድ የኢትዮጵያ መንግስትን ማድረግ የሚፈልገው ነገር እንደሆነ አጋልጦ የሚያሳይ ንግግር ነው። ከሰው ልቦና ውስጥ ከታሪክ መዝገብ ውስጥ ነው ተፈቆ መጥፋት ያለባቸው።
ከታሪክ መዝገብ ውስጥ ቲፒኤልኤፍን ሊያጠፋ የሚችል ነገር ካለ የኢትዮጵያ ሰፊው የኢትዮጵያ ሕዝብ ለ500 ዓመት ያለ ጦርነት ከኖሩ ቲፒኤልኤፍ ሊረሳ ይችላል። ለ300 ዓመቶች ያለ ጦርነት ከኖርን ቲፒኤልኤፍ ማንም የሚያስታውሰው አይኖርም፣ ታሪክም ሊረሳው ይችል ይሆናል። ግን በየ30 ዓመቱ ጦርነት ውስጥ በምትገባ አገር ላይ የቲፒኤልኤፍ ታሪክ ይረሳል ብሎ ማሰብ ይሰረዛል ብሎ ማሰብ የማይሆን ነገር ነው። 890 በዚህ አትስማሙ። ምናልባት ለነሱ የሚያጠራ ሰው ወደፊት መሬት ቆፍሮ ያገኝ እንጂ ምንም አይነት ነገር እንዳያገኝ ማድረግ። እንግዲህ መሬት ቆፍረን የምናገኛቸው ሁሉንም ከጨፍጭፈን ከገደልናቸው ነው። የኔ ወንድምዬ፣ ይሄ እኮ በጣም ስህተት ብቻ አይደለም ያለው፣ ግን ቲፒኤልኤፍን ስታጠፋ፣ የቲፒኤልኤፍ ባለስልጣኖችን ስታጠፋ፣ የቲፒኤልኤፍ ሰራዊቶችን ስታጠፋ፣ የቲዲኤፍ ሰራዊቶችን ስታጠፋ፣ እንደገና ደግሞ ተጋሮችን ደግሞ ስታጠፋ፣ አንድ ላይ የትግራይ ህዝብን አጠፋ ማለት ነው። ይሄ ነው ዘር ማጥፋት ማለት። ዘር ማጥፋት የሚባለው ለዛ ነው። የሰፋ ነው። ቲፒኤልኤፍን ለይቶ የሚያጠቃ ምንም አይነት ስትራቴጂ የለውም። ይሄ በፍርደ ገምድልነቱ ያገኘውን የትግራይ ማህበረሰብን ሁሉ ሊያጠቃ የመጣ ጦር ነው፣ ሊያጠቃ የመጣ ስትራቴጂ ነው። ይህ ስትራቴጂ የኢትዮጵያ መንግስት እየተገበረው ያለው ስትራቴጂ ነው። የቲዲኤፍም እና የቲፒኤልኤፍም ኃይሎች ደግሞ እየተጋደሉለት ያለው ምክንያት ነው። ይህ ነው በቃ ዋናው የዚህ ሰውዬ ደንበኛ የኢትዮጵያ መንግስትን የሚያማክሩ ሰዎች የሚያስቡትን የኢትዮጵያ መንግስት እንዲከተለው የሚፈልጉትን አቅጣጫ የሚጠቁመን ንግግር ሆኖ ነው ያገኘሁት። በእርግጥ ዳንኤል ክብረት ቲፒኤልኤፍን በማብጠልጠል ደካማ ጎኗን አጉልቶ በማሳየት ትልቅ ሚና ተጫውቷል። ከዚህ በፊትም ብዙ ንግግሮች በሚያደርግበት ጊዜ ትልቅ ሚና ተጫውቷል። ቢሆንም ግን ያ የኢትዮጵያን መንግስት የኢትዮጵያን ደጋፊዎች በቲፒኤልኤፍ ፍራቻና በቲፒኤልኤፍ ጥላቻ ከማስከር ውጪ ምንም የሚያመጣው ጥቅም የለም። ቁጭ ብለው እንዲወስኑ የሚያደርጋቸው ነገር አለም። እንዲበረገጉ እንዲፈሩና የስልጣናቸው የመኖራቸውም ህልውና የሚረጋገጠው ቲፒኤልኤፍ ከጠፋ ብቻ ነው በሚለው አስተሳሰብ እንዲቀጥሉ የሚያደርግ ንግግር ነው። እና ይህ ንግግር በእውነቱ ዳንኤል ይህንን ንግግር ቤቱ ቁጭ ብሎ ከጓደኞቹ ጋር ቢያደርገው ይችል ይሆናል፣ ወይንም ቤተ መንግስት ውስጥ ቁጭ ብሎ ከዶክተር አብይ ጋር ቢነጋገር እንደዚህ ቢባባል ይችል ይሆናል። ቢሆንም ግን በ30 ማይክራፎን ፊት ለፊቱ ተደቅኖ ለ110 ሚሊዮን ህዝብ ንግግር ሲያደርግ ግን በጣም የተሳሳተ ንግግር ያደርገዋል ማለት ነው። ዳንኤል ክብረት ግን ይህንን ንግግርን ዲፌንድ ከማድረግ ይልቅ አምነህ በይቅርታ ብታልፈው ለኢትዮጵያዊም ለኢትዮጵያኖችም ለሁላችንም የምትጠቅም ሰው ነህ። ግን ይህንን ንግግር ይቅርታ ልትለው ይገባል። እንግዲህ እንደተለመደው እንደምታውቁት ሰፊው የኢትዮጵያ ማህበረሰቦች እንደዚህ አይነት ንግግር የመጀመሪያ አይደለም። ስልጣን ላይ ያሉ ሰዎች፣ ተሰሚነት ያላቸው ሰዎች እንደዚህ አይነት ማህበረሰብን የሚጎዳ ህዝብን የሚጎዳ አይነት ንግግር ሲያደርጉ የመጀመሪያችን አይደለም። ቢሆንም የኢትዮጵያ መንግስት በተለይ ደግሞ ዶክተር አብይ በተለይ መጥቶ ይሄንን ነገር እኔ አልስማማበትም፣ በስህተት የተነገረ ነው ወይንም የኔን አቋም የማይገልጽ ነው ብሎ እንኳን ተናግሮ አያውቅም። አሁንም ይህን ንግግር አስፈሪ የሚያደርገው ከባድም የሚያደርገው ዝም ብለንም እንዳናልፈው የሚያደርገን የኢትዮጵያ መንግስት በተለይ ዶክተር አብይ ምንም ነገር ሳያወራ ስለዚህ ዝም ብሎ ስለሚያልፈው ነው። ይሄ ንግግር በአጠቃላይ በጣም በጣም ለከት ያጣ ለኢትዮጵያ ህዝቦች የማይጠቅም ለማንኛውም ሰው ምንም አይነት ጥሩ መፍትሄ ቀርቶ ሰውን የማያስማማ አይነት ጦርነትን ይህንን ጦርነት የሚያባብስ አይነት ንግግር ነው። ይህን ካደረግን ይህንን ወደ በረከት
መቀየር የሚችል ማጠቃለያው በዚህ ነው። እንግዲህ የትግራይን ህዝብ እንጨፈጨፋለን እንጨርሳለን እነዚህን ከጨረስን በኋላ ነው ኢትዮጵያ የምትኖረው የሚል አይነት ንግግር ነው ያደረገው። በዘር ጨፍጫፊነቱም የአሜሪካ መንግስትም ከዚህ በፊት እንደነገርኳችሁ ኢትዮጵያን በየሰዓቱ ፎሎ የሚያደርግ መንግስት ነው አሁን ኢትዮጵያ የአሜሪካ መንግስት። የአሜሪካ መንግስት ወዳውኑ ነው ተቃውሞውን የገለጸው። 890ም ይህንን ንግግር ወጥረጋጭ ንግግር ነው፣ መጽሐፍ አጣቢ ንግግር ነው ብላ ታልፈዋለች ማለት ነው። ከዚህ ንግግር እኔ ሞር ሰፊው የኢትዮጵያ ማህበረሰብ እንዲያስተውልልኝ የምፈልገው የኢትዮጵያን መንግስት የሚያማክሩ ሰዎች አስተሳሰባቸው ቲፒኤልኤፍን ማጥፋት ላይ የተመሰረተ እንደሆነ ግን በአሁኑ ሰዓት ክሊርሊ የኢትዮጵያ መንግስት የሚዋጋው ቲፒኤልኤፍን ብቻ ሳይሆን ቲዲኤፍንና ተጋሩን ነው። ቲፒኤልኤፍ እና ተጋሩ አንድ ላይ ሆነው የትግራይ ህዝብ ሆነዋል። ህዝብን መዋጋት ከባድ ነው፣ አይቻልም። ማህበረሰብን መዋጋት ለራስም አይበጅም፣ የጦር ወንጀል ነው። ይህን ጦርነት የትግራይን ህዝብ ተዋግቶ የሚመለስም ወታደር ሰላማዊ ኑሮ ይኖራል ብሎ ማሰብም ከባድ ነው። ግን ደግሞ ይሄ ብቻ አይደለም። ወደ ዶክተር ብርሃኑ ንግግር ልውሰዳችሁ። በጣም ኢምፕሬስ አድርጎኛል የዶክተር ብርሃኑም ንግግር። በጣም ተመሳሳይነት አለው ከዚህ ጋር፣ ግን በጣም በለስላሳነት ነው የተናገረው እና አንድ ጊዜ ወደ እሱ ልውሰዳችሁ። የአገሩን እንትን አስቀጥል ተባለ። ልክ የዛሬ አይነት በጣም ብዙ በየጊዜው ጦር ሶማሌ ስትወረን የዛሬ አይነት ሀገርና ህዝብ ማሰባሰቢያ ነገሮች አደረግን። ከዛ ከኤርትራ ጋር በነበረው ጦርነት ሴም ቲንግ፣ ብዙ ዘመኖች ወጡ፣ ብዙ እንትን አደረግን። ስንጨርስ 91 ላይ ስንመጣ በፊት ከነበረው ኢትዮጵያ ሰሜን ይወጣል። ውድ ተመልካቾቼ፣ ሰፊው የኢትዮጵያ ማህበረሰብ በጣም እንድትገነዘቡልኝ የምፈልገው ይሄ ሐሳብ በጣም ትክክል የሆነ አስተሳሰብ ነው። ባለፉት እርስ በርስ ጦርነቶች ኢትዮጵያ አንሳ ነው እንጂ የወጣችው አንድነቷ ተጠብቆ አይደለም የወጣችው። 30 ዓመት የኤርትራን ሰራዊት ሲዋጋ የቆየው የኢትዮጵያ መንግስት 17 ዓመት የትግራይን ቲፒኤልኤፍን ህወሓትን ወያኔን ሲዋጋ የነበረው የደርግ መንግስት ጦርነቱ ያበቃ ጊዜ ኢትዮጵያን ገንጥሎ ነው ያረፈው። ይሄ በትክክል በማናኛችንም ድሮ በኖርን ሰዎች በዶክተር ብርሃኑ ዘመን እኛም ራሳችን እኔም በኖርኩበት ዘመን ሁለት ጦርነት ባየን ጀኔሬሽኖች፣ ይሄ ሁለተኛ ጦርነታችን የሆኑ ጀኔሬሽኖች ይህንን ነው የምንለው። ይሄ ጦርነት ተመልሰን ስንሄድ ትግራይን ለመገንጠል ነው የሚሆነው። ይሄ ጦርነት ትግራይ እንዳትገነጠል የምንፈልግ ከሆነ መስማማት ነው ያለብን። ግን ዶክተር ብርሃኑ ምንም እንኳን ትክክለኛ የሆነ አስተሳሰቡን ይዞ ይህንን ሀሳብ ፍራቻ ያለበትም ቢሆን ግን አሁንም የተሳሳተውን ነገር ይዞ ነው የኢትዮጵያን መንግስት እያማከረ ያለው። ኢትዮጵያዊ ዜጎች ስለሆን እኩል መብት ያለን ኢትዮጵያዊ ዜጎች ስንሆን በዛ ላይ ስንመሰረተው ነው። ይሄ ጠንካራ መሰረት ላይ የቆመ ከዛ በኋላ ያሉት የጀግንነታችን ትክክላለም አይደለም እነኛው ነው ወንደርፉል የሆነ ነው። መጀመሪያ ላይ ግን አሁን አሜሪካ ከታች ያለው እኔ በእኔ እምነት የሚቀጥለውን 50 ዓመት ፕሮባብሊ 100 ዓመት የሚወስን የኢትዮጵያ የወደፊት ሂደት የሚወስን ስል ይህንን ኢትዮጵያ ለአገራ ባለበት ትቀጥላለች ቀጥሎ ነው የሚለው ሁሉ የሚወስነው አሁን የመሰረተው ነገር። ያ የመሰረተው ደግሞ አዲስ መሰረት ላይ መቆም አለበት። ያ መሰረት ደግሞ ሁላችንንም እኩል የሚያደርገን ምንድን ነው? አይ ሆፕ በጣም ተስፋ ማደርገው ይሄ ከመዝሙሮቹ ከጀግንነት ፉከራው ምናምን ቆጥቶ ነው ይሉ አሳላጅ ናቸው። ነኝ ትሮች ናቸው እንትን የሚያደርጉ ከነሱ ባሻገር ግን የዚህ ሁሉ መሰረት የሆነው ነው ኦር ይሆን ይገባው ምንድን ነው የሚለው በሚቀጥሉት ጊዜያት ይሄንን ጦርነት ተሻግረን አዲስ እንትን የዚህና ይሄንን ጦርነት ተሻግረን በጣም በለሰለሰ አባባል ነው። ይሄንን ጦርነት ተሻግረን ይሄን ጦርነት የምንሻገረው በዶክተር ብርሃኑ አማካሪነት አስተሳሰብ ቲፒኤልኤፍን ካጠፋን ነው። ቲፒኤልኤፍን
ቲዲኤፍን ካጠፋን ነው የጃል ማሮን ጦር ካጠፋን ነው ባይ ነው። እንግዲህ ዶክተር ብርሃኑ ያለው ነገር በጣም ትክክል ሆኖ ምስማማበት ነገር ሆኖ ግን ለምን አሁን ነው ከቲፒኤልኤፍ ጋር ተወዳድረን የዜግነት እኩል የሆነውን ኢትዮጵያዊነትን አንተንም እኛንም ቲፒኤልኤፍንም ነጃል ማሮንም ሁላችንንም እኩል የሚያደርገንን ኢትዮጵያ መመስረት የምንችለው አሁን ነው በመነጋገር በመመካከር በአንተ ይቅር በእኔ ይቅር በመባባል አሁን ነው እንጂ የምናደርገው መጀመሪያ ሄደን ቲፒኤልኤፍን አጥፍተን ስንመለስ ኢትዮጵያ አትኖርም። ኦር ድሮ የምናውቃት ኢትዮጵያ አሁንም እንደገና ሞር ተቀንሳ ነው የምትመጣው ማለት ነው። ኤግዛክትሊ እንዳለው እኔም ደግሞ ከዚህ በፊት በሰራኋቸው ቪዲዮዎች ላይ ይህንን አሳይቻለሁ። እንግዲህ ውድ ተመልካቾቼ እነዚህን ሁለት ቪዲዮዎችን ተመልክታችሁ የኢትዮጵያ መንግስት በውስጡ በአይምሮ ይዞ እስከና ማካሪዎቹ እስከና ህዝብ ተወካዮቹ እየገሰገሰ ያለው የትግራይን ህዝብ የማጥፋት ላይ ቲዲኤፍን ቲፒኤልኤፍን ነጃል ማሩን በማጥፋት ላይ ነው ያተኮረው ማለት ነው። ምንም አይነት የመደራደር የዲፕሎማሲ ስራ ምንም አይነት ሳይሰራ ነው የከረመው። እንግዲህ የቁልቁለት መንገዱን ያፋጠነ የሚገኝ መንግስት ያደርጋል። ግን ደሞ እነዚህ የሚቀጥሉት ቪዲዮዎች ደሞ ሁለቱ ደሞ የሚያሳዩን የኢትዮጵያ መንግስት ኃይል ያጣ መሆኑን ቲፒኤልኤፍና ጃልማሮ ደሞ ሞር ከፍ ወደ ባለ ደረጃ እንደተጓዙ የምናሳይበት ሳምንት መሆኗ ነው። ተመልከቱ። ይሄኛውን ተመልከቱ መጀመሪያ እዚህ ቪዲዮ ላይ ተመልካቾቼ ጌታቸው የትግራይ ወይንም የቲዲኤፍ ወይንም የቲዲኤፍ ማፈራበቀላቸው ጌታቸው ይታይበታል። ከሰራዊቱ ጋር እየጨፈረ ነው። የቲዲኤፍ እና ቲዲኤፍ ሞር ሰራዊቶችን መልምለው ይህንን መንግስት ሊገጡ ሞር የወሰኑበት ሳምንት መሆኑ ብቻ ሳይሆን የበለጠ ጉልበት የበለጠ ሞራል አሳዩበት ሳምንት ሆኖ አግኝቼዋለሁ። ይህ ደግሞ ምን ያህል የኢትዮጵያ መንግስት እንደ ተራራ የከበደ ጦርነት ውስጥ እንደሚገባ የሚያመለክት ተመልካቾቼ ይሄ ነው እንግዲህ የቲዲኤፍ እና የቲፒኤልኤፍ ጦር በዚህ ሳምንት ላይ የሚገኘው የኢትዮጵያ መንግስትም አጠፋዋለሁ ብሎ የሚፎክረው ይሄንን ነው። ሌላው ደግሞ የጀልማሮ ሰራዊት ነው። ተመልካቾቼ ይሄ እንግዲህ የኦሮሚያ ልዩ ሰራዊት እንዳይመስላችሁ፣ ይህ የኦሮሞ ሊበሬሽን አርሚ መመልመል ብቻ ሳይሆን አሰልጥኖ ያስመረቃቸው ሰራዊቶች ናቸው። እነዚህን ሰራዊቶች ነው የኢትዮጵያ መንግስት ተዋግቼ አሸንፋለሁ ብሎ የሚያስበው። እንግዲህ በዚህ ሳምንት
የጃማሮ ጦር ሰራዊቶችን መመልመል ብቻ ሳይሆን በከፍተኛ ደረጃ ላይ መለመለው አሰልጥኖ ሁሉ ማስመረቅ ጀመረ ኃይል ሆኗል ማለት ነው። ይሄ ለኢትዮጵያ መንግስት ከፍተኛ የሆነ ድክመትን የሚያሳይ ነው። በእውነቱ ኢትዮጵያ ውስጥ ራሱ እነሱ አሰልጥነው እንደዚህ የሚያከብሩበት ቦታ መፍጠራቸው ብቻ ያላቸውን ኃይል የሚያሳይ ሆኖ ነው ያገኘውት ማለት ነው። ተመልካቾቼ ፍርዱን ለእናንተ ትቼዋለሁ። በእውነቱ እነዚህ ኃይሎች ተዋጊ ኃይሎች በየቀኑ የሚያመጡልን ምንም አይነት መፍትሄ የለም። እየተመላለሱ እየገዘገዙን ነው። ኢትዮጵያዊነታችንን እያፈረሱብን ነው። የኢትዮጵያን ሕዝብ ለረሃብ ለስደት እያጋለጡ ነው።